በተለያዩ ስልጣናዎችና በልዩ ልዩ ለምድ ለውጦች የአመራሩን ሁለንተናዊ አቅም በመገንባት የተጀመረው የብልጽግና ጉዞ እውን እንዲሆን መንግስት ትኩረት ማድረግ ላይ ይገኛል። ከዕዳ ወደ ምንዳ በሚል መሪ ሐሳብ እየተካሄደ ያለው ሶስተኛው ዙር የአመራሮች ስልጠና በቦንጋ ማዕከል እየተካሄደ ሲሆን ለሰልጣኝ እንግዶች የእንኳን ደህና መጣችሁ አቀባበል ተደርጓል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ዋና የመንግስት ተጠሪ አቶ ጸጋዬ ማሞ በእንኳን ደህና መጣችሁ መልእክታቸው ሰልጣኞች በቆይታቸው ብዙ ልምዶችን ያካብታሉ ብለዋል። ይህ ክልል አዲስ ነው ግን ብዙ ልምድ የሚቀሰመበት መልካም ተመክሮም ሊወሰድበት የሚችል ነገሮች አሉበት ስለሆነ በቆይታችሁ መጠየቅን ማማከርን ልምድ ማካፈልን እንድትለምዱ ነው። ይሄ ደግሞ ከኛ ጋር ብቻ ሳይሆን ከጎናችሁ ካለሳቅ ሰው ጋር በሙሉ እናረጋለን። ሰልጣኞች በሚኖራቸው ጊዜ የአብሮነት መስተጋብር አማካኝነት እውነተኛ አንድነትና ህብረትን እንዲያዳብሩም እምነታቸው መሆኑን አስረድተዋል። እውነተኛ የሆነ ኢትዮጵያዊነትን ተላብሳችሁ እንደምትሄዱ ተስፋ አረጋለሁ። ቆይታችሁ ሁሉ ያማረ እንዲሆን የክልሉ መንግስት አስፈላጊውን ዝግጅት አድርጓል። እርግጠኛ ነኝ ተመልሳችሁ ስትሄዱ ይሄ ክልል የብልጽግና ክልል ነው፣ ይሄ ክልል የኔ ክልል ነው ብላችሁ እንድትሄዱ የምናደርግበትን ሁሉ ለማድረግ ዝግጁ ነን። በቦንጋ ማዕከል ብቻ ወደ 1000 የሚሆኑ ከተለያዩ የሀገሪቱ ክፍሎች የተውጣጡ ሰልጣኝ የመንግስት አመራሮች ይሳተፋሉ ያሉት ዋና ተጠሪውም በአጠቃላይ 8 ዋና ዋና ርዕሰ ጉዳዮች የስልጠናው የትኩረት ነጥቦች እንደሆኑም ገልጸዋል። አንደኛው ስለ ሀብት፣ ምን ጸጋ አለ በሀገራችን፣ ሀብትንስ እንዴት ነው የምናስተዳድረው፣ ኢትዮጵያ ራሱ ምን ሀብት አላት፣ ይህን ሀብት እንዴት እናስተዳደር፣ ይህን ሀብት ደግሞ እንዴት ነው እስካሁን እየተጠቀምን ያለ ነው የሚለውን የሚመለከት ነው። ሁለተኛው ብሔራዊ አርበኝነት ነው። ይሄ ደግሞ ሀገሪቱ ውስጥ ታላቅ ትርክት ያስፈልገናል። ብዙ ጊዜ የተናጠል ትርክት ለረጅም ጊዜ የሚያጠቃው ሀገርና ህዝብ ነን። ስለዚህ የብሔራዊ አርበኝነት ትርክትን መገንባት ያስፈልገናል። ያ ማለት ምንድን ነው? እኔ የኔ ብቻ ነው እውነትና ትክክል ብዬ በራሴ ብሔርና ማንነት ላይ ብቻ ከመንጠላጠል ይልቅ የራሴ ማንነት በማክበርና የሌላውንም ማንነት ኢኳል በማክበር ተሳስረን እኔ በሱ ቦታ እሱ በእኔ ቦታ ሆነን አንድ ኢትዮጵያዊ ሆኖ ማሰብ። እስከ ህዳር 12 የሚቆየው ይኸው ስልጠና አላማውን ማሳካት እንደሚችልም ይታመናል። ሁሉም ተሳታፊዎች ከስልጠናው የሚያገኙትን ግብዓት ለመተግበር በሚያስችላቸው መልኩ በጥሞናና በትኩረት እንዲከታተሉ አቶ ጸጋዬ ጥሪ አቅርበዋል። በስልጠና ቆይታ ውስጥ በሚቀጥሉት ቀናት የአካባቢውን የተፈጥሮ ጸጋዎችን በመጎብኘት የልምድ ልውውጥ ይደረጋልም ተብሏል።